ሰበር ዜና የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ ሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሰበር ዜና የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ ሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ ሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚሁ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሐሰተኛው እንዴት መለየት እንደሚችሉ ሰበር ዜና የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ ሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሰበር ዜና የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ ሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚህ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። የቀድሞው የፌዴሬሽን ምክር ቤት አፈ ጉባኤ የነበረችው ኬሪያ ኢብራሂም እጇን ሰጠች። ኬሪያ የህወሓት ከፍተኛ አመራርና በመንግስት ከፍተኛ ኃላፊነት ነበራት። ነገር ግን የጁንታው ጥቅም ይሻለኛል ብላ ወደ መቀሌ ሸሸች ሲሆን ሹፌሯ ግን የመንግስት ንብረት ለጁንታው አልሰጥም ብሎ ከመቀሌ ወደ አዲስ አበባ ይዞት መጥቷል። ከዚሁ ጋር ተያይዞ በሰላማዊ መንገድ እንደ ኬሪያ ሌሎችም የህወሓት አመራሮች እጅ እንዲሰጡ መንግስት ጥሪውን ያቀርባል። ሐሰተኛው እንዴት መለየት እንደሚችሉ